ልክ ከቤት እንደወጣችሁ በማንኛውም ሰዓት ስፔሻሊ ደግሞ ፀሐይ ባለበት ሰዓት ልክ ከቤታችሁ እንደወጣችሁ አስነጥሳችሁ ወይም ደግሞ ለማስነጠስ ፈልጋችሁ ታውቃላችሁ? ይሄ አቹ ሲንድረም ይባላል። ይማርሽ። ይሄ የሚገርም ሪፍሌክስ ነው። ምክንያቱም ፊታችንን ልክ የፀሐይ ብርሃን በሚነካበት ጊዜ አይናችን ውስጥ ያለው ኦፕቲክ ነርቭ በሚባል የሚታወቀው ነርቭ ወደ አይምሯችን መልእክትን ይዞ ይሄዳል። ይሄ መልእክት ደግሞ አይናችን ፀሐይ እየነካው ስለሆነ ፑፒል የምትባለውን የአይናችንን ክፍል አጥብ የሚል መልእክትን ይዞ ይመጣል። ያ መልእክት ተመልሶ ወደ አይን በሚመጣበት ጊዜ ትራይጀሚናል ነርቭ የሚባለውን የፊት ኮንትሮል ስፔሲፊክሊ ደግሞ ሰንሴሽንን ኮንትሮል የሚያደርገው እና አፍንጫችን ውስጥ ያሉትን የተለያዩ የስኒዚንግ ፓርቶችን ኮንትሮል የሚያደርገው እሱ ስለሆነ በዛ መልእክት አማካኝነት የሚፈጠርን ኢሪቴሽን በአፍንጫችን ውስጥ የሚፈጠር ኢሪቴሽንን በስኒዚንግ መልኩ ኢሪቴሽኑን ለማጥፋት የሚደረግ ሪፍሌክስ አክሽን ነው። ይሄ ነገር ከ18 እስከ 35% የሚሆነውን የዓለማችንን ሕዝብ የሚያጠቃ ሲሆን ምንም አይነት ጉዳት የለውም። ነገር ግን አንዳንድ ጊዜ በጣም አደገኛ የሆኑ ቦታዎች ላይ እንደዚህ አይነት ንጥሻ በሚፈጠርበት ጊዜ ለከባድ አደጋ ሊያጋጥመን ይችላል። ለምሳሌ መኪና ለሚነዱ ሰዎች ወይም ደግሞ ትልልቅ ማሽነሪ ላይ ለሚሰሩ ሰዎች ይሄ ሪፍሌክስ በሚያጋጥምበት ጊዜ ቪዥን ሎስ ስለሚኖረው ላይክ በጣም ለአጭር ሰከንድ ወይም ለአጭር ደቂቃ የምትቆይ ቪዥን ሎስ ስለሚኖር ለመኪና ለመጋጨት ወይም ደግሞ ማሽን ከኮንትሮል ውጭ ሊሆን ይችላል እና ሌሎች ቦታዎችም ላይ ሊያጋጥም ይችላል። ስለዚህ ይህን ነገር በምን አይነት መልኩ እንከላከላለን ካላችሁኝ፣ አንደኛው ያው መነጽር መጠቀም ነው። ሁለተኛው መንገድ የሚሆነው ደግሞ አይናችንን ስኩዊንት ማድረግ ወይም ደግሞ ማጥበብና ወደ ሌላ ቦታዎች ላይቱን በደንብ አብዞርብ እስክናደርግ እስክንለምድ ድረስ ወደ ሌላ ቦታ ማየት። ሶስተኛ መንገድ ደግሞ አይናችንን በእጃቻችን ወይም ደግሞ በተለያዩ ጨርቆች በመሸፈን ላይቱን መቀነስ ይኖርብናል ማለት ነው። ስለዚህ እነዚህን መንገድ ተጠቅማችሁ ራሳችሁን ከቹ ሲንድረም ትከላከሉ በዚህ ቪዲዮ ላሳስባችሁ ፈልጋለሁ። እንደዚህ አይነት ቪዲዮ እንደርሳችሁ ፎሎ ማድረጋችሁን አትርሱ። እንዲሁም ደግሞ ሼር፣ ኮፒ ሊንክ በማድረግ አካውንቴን ዳይሬክት እንድታግዙኝ በዚሁ አበረታታችኋለሁ። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ።